ስምንተኛ ባሎን ዶር ሜሲ አሳክቷል እንግዲህ ብዙ ምናወራው አብዛኛው ረሰ ጉዳያችን ከዛ ጋር የተያዘ ነው ሜሲ በጣም ከአለም ዋንጫ በኋላ ብዙዎች ይሄንን ድል እንደሚያሳካ ሲጠብቁ ነበር አለም ዋንጫ ላይ ምን ያህል ተጽዕኖ ፈጣሪ እንደነበር ተመልክተናል በአንጻሩ ደግሞ የሜሲ ይሄንን ባሎን ዶር ማሸነፍ ያልተዋጠላቸውና ሃላንድ የበለጠ ይገባዋል ትሪብሉን ስላሳካና ብዙ ግብ ስላስቆጠረ የሚሉ አስተያየቶችን የሰጡ ሰዎች አሉ የሜሲ ግስፈቱን ለማሳየት አንድ ቁጥር እናንሳና ወደ አንተ አስተያየት እሄዳለሁ ሊዮኔል ሜሲ 8ኛ ባሎን ዶርን ሲያሸንፍ ከማንኛውም አገር የበለጠ ባሎን ዶር አሸንፏል ይሄ ማለት ፖርቹጋል ኔዘርላንድስ ጀርመን እና ፈረንሳይ 77 ጊዜ ነው ተጫዋቾቻቸው ባሎን ዶርን ያሸነፉላቸው ለምሳሌ ፖርቹጋል እና ኔዘርላንድ 3 ተጫዋቾች አሏቸው ባሎን ዶር ያሸነፉት እነሱ 77 ጊዜ ነው ተደማምረው ማሸነፍ የቻሉት ጀርመን እና ፈረንሳይ እንደዚሁ 5 ተጫዋቾች ናቸው 77 ጊዜ ነው ማሸነፍ የቻሉት በድምሩ ጣሊያን 5 ተጫዋቾችን አፍርታለች ብራዚል 5 እንግሊዝ 5 ተጫዋቾችን እና ምን ያህል የሜሲ ስኬታማነት ለዘመናት የቀጠለ እንደሆነ የሚያሳይ ነገር ነው ሌላው ያው FIFA እና ባሎን ዶር ከዚህ በፊት አንድ ላይ ነበር FIFA ባሎን ዶር ተብሎ ሲዘጋጅ የነበረው ግን ከቅርብ ጊዜ ወዲህ ከFIFA ለብቻው ቤስት አዋርድ የሚል ያዘጋጃል ባሎን ዶር ደግሞ ለብቻው ይዘጋጃል በፍራንስ ፉትቦል ማለት ነው ሁለት ጋዜጠኞች ነበሩ ይሄንን ሽልማት እንዲዘጋጅ ያደረጉት በ1950ዎቹ ማለት ነው ብዙ ጊዜ መከራከሪያ የሚነሳው በተለይ ዓለም ዋንጫ በሚኖርበት ጊዜ መከራከሪያዎች ይነሳሉ ለምሳሌ 2010 ላይ እና 2014 ላይ ዓለም ዋንጫ ላይ ስኬታማ የሆኑ ተጫዋቾች ሳይሆኑ ያሸነፉት ባሎን ዶርን ሁለቱም ላይ ሜሲ ነበር በነበረው ስኬታማነት በክለብ ሌቭል ማለት ነው አሁን ደግሞ 2018 ላይ እና አሁን ደግሞ 2023 ላይ በ2014 ማን ነበር ክርስቲያኖ ነበር ያሸነፈው አ 2010 ሜሲ ማለት ነው 2018 እና 2023 ደግሞ ዓለም ዋንጫ ስኬታማ የሆኑ ሰዎች ናቸው ሞድሪች እና ሜሲ ማለት ነውና አሁን ለምሳሌ 98 ላይ ዚዳን በዓለም ዋንጫው ስኬታማነቱ ብቻ በተለይ በነዛ ሁለት ግቦች ፍጻሜ ላይ ባስቆጠራቸው ማሸነፍ ይችላል ሮናልዶ 2002 ላይ በዓለም ዋንጫው ተጽዕኖ ማሸነፍ ይችላል 2006 ላይ ካናቫሮ በዛ ተጽዕኖ ማሸነፍ ይችላልና ይሄ ወጥነት የጎደለውም ነገር ነው የሚሉ ሌሎች ጥያቄዎች አሉና እንዴት ተመለከተዋለህ ይሄንን ሁኔታ ወሚለው እንጀምር ለኔ ትክክለኛ ጥያቄ አይመስለኝም ይገባል አይገባም ያው ለሁሉ ጊዜም ለምርጡ ተጫዋች ከሆነ ባሎን ዶር የሚሰጠው ፒኬ እንደሚለው ሜሲ ብቻ ነው ባሎን ዶሩን ሊወስደው የሚገባው ለምርጡ ተጫዋች ከሆነ የሚሰጠው በካሪየር ከሆነ የሚሰጠው አንድ ብዥታ አለ አሁን ያነሳቸው ነገሮች አሉ ለምሳሌ በ1998 የፈረንሳይ ዓለም ዋንጫ ዓለም ዋንጫ እንዴት አይነት ዌት እንዳለው ሰምሃው በሆነ መልኩ ማሳያው ዚነዲን ዚዳን የፈረንሳይ ዓለም ዋንጫ ቡድን ምርጡ ተጫዋች ነው ወይም ይል ጥያቄ መጠየቅ ያስፈልጋል ይመስለኛል አይደል እንደውም የጆርካይቭ ዓለም ዋንጫ ነው ይመስለኝ ነበር አይደል በጣም በብዙ መንገድ ተጽዕኖ ፈጣሪ ጆርካይቭ ነው እዛ ቡድን ውስጥ ግን ይሄ ራሱ ምን ያክል ሰዎችን ያስማማ ያው የኦፒኒየን ስፖርት ነው እግር ኳስ ምን ያክል ሰዎችን እንደሚያስማማ ባለው ግን የፍጻሜው ጨዋታ በጣም ትልቅ ትርጉም ነበረው የ2018ቱ የሉካ ሞድሪችም ተማሳይ ነው ከክሮኤሽያ ጋር ፍጻሜ ድረስ መድረስ የሶስት እንትን ያለው የሞድሪች መሸለም ላይ የፈጠረው ተጽዕኖ አለ የሆነ ጊዜ ኮንሲስተንሲ ኢሹ ሊነሳ ይችላል ይሆናል ከ2010 ያለም ዋንጫ በኋላ ሜሲ ይሄንን ክብር አሳካ ከ2014 ያለም ዋንጫ በኋላ ደግሞ ኖየርና ሪበሪ እየተገባቸው ሮናልዶ ይሄን ክብር አሳካ የኮንሲስተንሲ ኢሹ ሊነሳ ይችላል ይሆናል የሆነ ጊዜ እንዳልከው FIFA እና ፍራንስ ፉትቦል ሽልማቱን መርጃ አድርገውት ነበር በተለያዩ ጊዜያቶች ሽልማቱን በተመለከተ ያሉ ነገሮች ተለዋውጠዋል ግን ደግሞ የፍራንስ ፉትቦል ጋዜጠኞች አሚን በየሀገራቱ ያሉ ጋዜጠኞች ናቸው አይደለም ይመርጡት ተሰጣቸው ስለዚህ የነዚህን ሰዎች ምርጫ በግል ለተች ትችላለህ ላይስማማ ይሸል ይሆናል ስለዚህ አሁን እኔን ስጠየቀኝ ግል አይደለ ጥያቄው ለዛ ነው የፒኬን ሐሳብ ጋራዋለሁ ማለት ለምርጡ ተጫዋች ከሆነ የሚሰጠው ሊዮ ሜሲ በእነዚህ ሁሉ አመታት ኒርሊም በሁለት አስርተ አመታት ውስጥ ይሆን አንድ ትሩ ድሪብል ማረግ የሚችል ተጫዋች ሲመጣ ድሪብል በማረግ
ከሜሲ ጋር ነው የምታወዳደረው ከዛ በኋላ ደግሞ አብዛኛው ጎል የሚያስቆጥሩ ተጫዋቾች ሲመጡ ጎል በማስቆጠራቸው እንዳትከታ አነጻጽረዋል በፕሌይ ሜኪንግ ኳሊቲው ደግሞ ከሆነ አይነት ፕሌይ ሜከሮች ጋር ግን ደግሞ በእነዚህ አመታት በዚህ ልክ ድሪብል ያደረገ በዚህ ልክ የተሳካለት አለ ወይ በዚህ ልክ ስሩ ቦሎች አተምት የሚያደርግ እንደዚህ ሰንጣቂ ኳሶች የሚሰጥ የመጨረሻ ኳስ የሚያቀርብ ፕሌይ ሜከር ታውቃለህ ወይ በዚህ ልክ ጎሎች የሚያስቆጥሩ ስንት ናቸው ወሳኝነታቸው ስሚለውን ነገር ስታነሳ ምንም ትረጥር የለውም ከፍ ያለ ነው ስለዚህ እኔ ለትልቅነቱ ለእግር ኳስ ሳይሰስት ለሰጠው ውበት የመጨረሻው ፍትህ የካታሩ ዓለም ዋንጫ ነው ይሄ ግን ከዛ በኋላ በጋዜጠኞች የተደረገ ምርጫ ነው እንደ ሁልጊዜ ሁሉ ስምንት መሆኑ በራሱ የሚናገረው ነገር አለ ለቁጥር ለክርክር ለምናምን ነገር ሁሉ የማይመቸው ማለት አሁን የማይደረስበት ከፍታ ላይ ሰቅሎታል ስለዚህ አይገባውም ይገባዋል ብሎ መከራከር እንተገቢ የማይመስለኝም ሁልጊዜም ዲዘርቪድ ይሆናል ነው ወይ የሚገባው አሸናፊ ነው ሊዮ ሜሲ ግን አንድ ጥያቄ ጠይቀ እዚህ ጋር አሁን የፒኬን ያለውን ነገር አንስተታልና ለምርጥ ተጫዋች ከሆነ ሜሲ ይገባዋል። ሜሲ የምርጥ ተጫዋች እንደሆነ የሚከራከሩ ሰዎች ሊኖሩ ይችላሉ ግን አብዛኞቻችንም የሚያስማማ ይመስለኛል ባለፉት 20 አመታቶች ሜሲ ነው መሰለ ምናልባትም ስካውን ካየናቸው ምርጥ ተጫዋቾች እሱ ብቻ ነጥሮ እንደሚወጣ መናገር ይችላል ግን ባሎን ዶር ለምርጥ ተጫዋች የሚሰጥ ነው ወይስ በዛ አመት ውስጥ የተሻለ የውድድር ዘመንን ላሳለፈው ተጫዋች የሚሰጥ ነው ይሄንን ነው መለየት ያለብ ክራይቴሪያው ላይ ነው ብዙ ጊዜ ሰዎች ሲከራከሩ ምን መለከተው ክራይቴሪያው እኮ አሁን ኤዲን አዛርድ ትላንት የሰጠው አስተያየት ነበር ሜሲ ምርጡ ተጫዋች ነው ምርጡ ተጫዋች ደግሞ ዓለም ዋንጫን ባሸነፈበት የውድድር ዘመን ላሰጠዋችልን ባሉን ዶርን አለና ይሄ ነው ወይ ክራይቴሪያው ችግሩ ምንድነው መሰለ ይሄንን በተመለከተ ያለው እንተ እንዳልኩ በዚህ ላይ ብዙ አስተያየት መስጠት ምጭራ አይሰጠኝም ግን ለልህም የምችለው ነገር ምንድነው መሰለ የሜሲ ጉዳይ ካነጋገረ የሜሲ ጉዳይ ጥያቄ ካስነሳ እግር ኳስ በምን አይነት መነጽር ነው እናየው እግር ኳስ እንዴት ነው እናየው የሚለው ነገር በትክክል መታየት አለበት ከዛ ወጪ ግን ሜሲ እነዚህን ሽልማቶች ያቀለለበት ዋንኛው ምክንያት በጣም ኤክስትራኦርዲነሪ ነገሮች ያደረገ እነዚህን ኤክስትራኦርዲነሪ ነገሮች አስለመደንና በጣም ኦርዲነሪ ሆኖ ና ለዚህ ነው ኮፔፕ በቀደም ደምድሞ ነው እዛ ጋዜጣ የመግለጫ ላይ ሁሉንም ነገር እንትን ያለው የሜሲ በጣም መጥፎ ሲዝን ከሌሎች ተጫዋቾች በጣም ምርጡ ሲዝን ጋር ሊወዳደርም ይችላል አይደለም ስለዚህ በእግር ኳስ ውስጥ ያደረጋቸው ለምሳሌ ሊዮ ሜሲ ያደረገው ነገር ባንድ የውድድር ዘመን ማድረግ የቻለ የሆነ ተጫዋች በቃ በጣም ትልቅ ስኬት ነው አሁን ይወለ በፍሬንች ሊግ ባለፈው የውድድር ዘመን ሊዮ ሜሲ በተጫወተባቸው አጋጣሚዎች ሃይላይቱ የተቀናጨው ቪዲዮዎች ፈልገህ ብታይ የብዙ ተጫዋቾች የ15 አመት ቪዲዮ እንደዛ አይነት ሃይላይት አይወጣም ስለዚህ ያወራን ያለ ነው ስለ አንድ ልዩ ተጫዋች ነው እና ላይክ ማስኬራኖ እንደሚለው ያው ሰው ነኝ ብሎ ያስባል እንጂ ሰው አይደለም አይነት ነገር እንዳለው ወይ ደግሞ ፍራንክ ሪበሪ እንደሚለው እሱና ሌሎች ተጫዋቾች እንጂ ከሌሎቹ ጋር የሚደመር አይደለም እንዳለው በእንደዛ አይነት መነጽር ነው ሜሲ ሊዳኝ የሚገባው ከተገባው ስለዚህ አሁን ምታነሳቸው ነገሮች በሙሉ እንድናነሳ ምክንያት የሆነ ነገር በየጊዜው የሚያደርጋቸው ነገሮች በጣም ከባዱን ነገር አቅሎ በጣም ቀላል መስለው ስለታዩ ነው ሌላ ተጫዋች ያንን ሲያደርገው ለዛ ነው እኮ ለምሳሌ ያላንድ 52 ጎሎች ታምር የሆኑብን ለዚህ ነው ባለፈው ድርዘም ልክ ነው ወደ አዲስ ሊግ ነው የመጣው ልክ ነው በጣም ትልቅ ተጽዕኖ ፈጥሯል የሶስትዮሽ ዋንጫ እንዲያነሱ ምክንያት ወሱ ነው ግን ደግሞ መርሳት የሌለ በነገር በአምስቱ የአውሮፓ ትልልቅ ሊጎች የፕሪሚየር ሊጉ ለምሳሌ በ1992-93 ከተጀመረ ጊዜ ጀምሮ ሜሲ 2011-12 ያስቆጠረው 50 የሊግ ጎል በ37 ጨዋታ ሚደፈርም አይመስል ነው የሆነ ቀን ሊሰበር ይችል ይሆናል ግን ደግሞ ይሄንን ያደረገ ሌላ ስለሌለ እንደዚህ ብሎ መናገር በጣም ከባድ ነው በሲዝን ውስጥ 73 ጎል ያስቆጠረበትን አመት ለማስታወስ ሞክር እነዚህ ነገሮች ደግሞ ጎሎቹ ምን አይነት ናቸው ሰንታሲስ ተነበረው እነዚህን ጎሎች ደግሞ እነዚህ ሜሲ ያስቆጠራቸውን ጎሎችና ለጎል ያቀረባቸውን ኳሶች ከቡድኖች ውስጥ ብናወጣ የሆነ ጊዜ ላስር ምናምን አመት የባርሴሎናን 46 ምናምን በመቶ የሚሆነው ጎል ያስቆጠረ የነበረው ሜሲ ነው የሚል ስታት ነበር
እና ለዛ ነው ሜሲ ዲፔንደንስ ያሚል ነገር ባርሴሎና ውስጥ የተፈጠረው ሜሲ ላይ ጥገኛ የመሆን ነገር አርጀንቲናም በራይ ቡድን ተማሳይ ነው አሁን ብዙዎቻችን አምሮ ውስጥ ያለው የካታር ዓለም ዋንጫ ነው የመጨረሻው ተዘታ ምክንያቱም ሁልጊዜ ታሪክ ስናወራ ፕሮክሲሚቲ ማተር ያረጋል አይደል ቅርበቱ በጣም ማተር ያረጋል የቅርቡን ሁሉ የምናስታውሰው እንዴት ነው ግን ወደ 2018 ዓለም ዋንጫ አርጀንቲና በራይ ቡድን ያለፈው የማጣሪያው ሂደቱ ላይ ሊዮ ሜሲ በድጋሚ ወደ ብሔራዊ ቡድኑ ተመለሶ እንዴት ባለ መንገድ አርጀንቲና ብሔራዊ ቡድን ካለም ዋንጫ የመቅረት ፍረት እንዴት ነው የተረፈው ሜሲ ስላለኮ ነው ያ ቡድን እንደዛ ተንገዳግዶ ያለም ዋንጫው ልክ ሲደርስና ሲመጣ የአርጀንቲና ብሔራዊ ቡድን ለዓለም ዋንጫው ከታጩት ደግሞ ማከለ አንደኛ ሆነ ሲኒዮር ሳምፓውሊ ናቸው አሰልጣኙ ማጣሪያም ላይ ሲኒዮር ሳምፓውሊ ነበሩ አሰልጣኙ ግን ምንም የተለየ ነገር አልነበረም እንደዛ ዲስጆይንትድ የሆነ ቡድን እንኳን ሆኖ ሜሲ ስላለው ያለም ዋንጫ ማንሳት አለበት ሚል እንትን ውስጥ ይገባልና ለኔ ለሊዮ ሜሲ የእግር ኳስ ብቻ ሳይሆን ከእግር ኳስ ውጪ ላለም ንጽህና እነዚህ ሁሉ ነገሮች ሲያንሱት ነው እንጂ አይበዙበትና አፍተር ኦል አኔ ሁሉ ጊዜ ሊዮ ተንቀሳቃሽ ቤተክርስቲያን ነው ነው ብለና ይሄ ከሜዳ ውጭ ያለው ህይወቱ ብቻ ሳይሆን አሜ ከሜዳ ውስጥ ያለው ብቻ ሳይሆን ከሜዳ ውጭም ያለው ለልጆች ለታሳየ በትፈልግ ለታሳየ ወይ ደግሞ ሮል ሞዴል ሊሆን የሚችል አይነት ነውና ክሩፍ ከዚህ ቀደም ብሎታል ይሄንን አሁን የክሩፍ ትንቢት ሰርቷል አምስት ስድስት ሰባት ይያለ በጣም ብዙ ባለንዶሮች በታሪክ የሚያገኙ ተጫዋች ሊዮ ሜሲ ነው ብሎ የመጨረሻው ነው ባለንዶሮ 2001 ላይ ሲያነሳ የሰባቱ ትንቢት ሰርቷል ግን ደግሞ ከትንቢትም በላይ መሆኑ ማሳያ ስምንተኛው ባለንዶር መጥቷልና ያለም ዋንጫው ያለቀ ሲመስል የአርጀንቲና ብሔራዊ ቡድን በሳውዲ ከተሸነፈ በኋላ እንዴት አይነት የሐዘን ስሜት እንዴት አይነት የመውደቅ ስሜት እንደነበረ ከፍተኛ ተስፋ መቁረጥ ነበር እና አርጀንቲና ውስጥ ያለውን የኑሮ ሁኔታ ታውቃለህ በጣም ብዙ ደጋፊዎች ይሄንን ብሔራዊ ቡድን ተስፋ አድርገው ትክክለኛ ዋንጫ ማንሻ ጊዜያችን አሁን ነው ብለው ቤታቸውን ሽጠው ገንዘብ ተበድረው ንብረታቸውን ሽጠው ካታር ከተመው በጣም ለረጅም ጊዜ ካታር ውስጥ እንዲቆዩ ሆኗል እነዚህ ሰዎች እና ብሔራዊ ቡድኑም ይሄንን ሰንቆ ነው የመጣው ግን ደግሞ ያ ሽንፈት ሁሉንም ነገር የሚቀያየር ነበር ከዛ በኋላ ብሔራዊ ቡድኑ ያን የሜክሲኮ ጨዋታ ሲያሸንፍ በየጨዋታው ጎል አስቆጠረ በየጨዋታው ተጽዕኖ ፈጠረ እንደዛ አይነት ፍጻሜ ታይቶ በስተመጨረሻ የባለንዶር አሁን ለዚህ ነው አርጀንቲና እንግዲህ 46 ሚሊዮን ህዝቧ ልክ እንደ ዓለም ዋንጫውን ይሄንን የሚያከብረው የባለንዶሩን ክብር የሚያከብረው ልክ እንደ ዓለም ዋንጫው ነው ስለዚህ በረጅም ኬሪየሩ ሊዮ ሜሲ እግር ኳስ ውስጥ የፈጠረው ተጽዕኖ እጅግ በጣም ልዩ ነው ቀደም እንዳልኩ እንዳጥቂ እንዳማካይ ወይ ደግሞ አንድ በጣም ፐርፌክት የሆነ ተጫዋች ይለካ የሚገባው በዚህ ነው ብለን ብንል በእነዚህ ሁሉ መስፈርቶች እጅግ የላቀ ነው እና አሁን ስምንቱን ባለንዶር እንዲወስድ ምክንያት የሆኑ ጋዜጠኞች ወይ ደግሞ ምርጫውን ያደረጉ ሰዎች በምርጫቸው በፍጹም የሚጸጸቱ አይመስለኝም እና አዎ 200 በላይ ጋዜጠኞች ነበር የሚመርጡት 2021 ላይ ሜሲ ካሸነፈ በኋላ ፍራንስ ፉትቦል ወደ 100 ቶፕ አገራት ያሉ ጆርናሊስቶች እንዲመርጡ አጥብቦታልና 100 ጋዜጠኞች ናቸው የወንድ ኮከብን የሚመርጡት ያው የሜሲ ላይ ብዙ ነገር ብለናል አሁን ሃላንድ ነው ሁለተኛ የጨረሰው ቀጣይ ደግሞ ማን ያሸንፋል የሚለው ሌላ ነገር አለ ምክንያቱም ቤሊንጋም የኮፓ የወጣቶችን ካታጎሪ ያሸንፋል እዛ ላይ ሙሲያላ የሚገባው የሚሉ ሰዎች ነበሩና ቀጣይ ዘመን የቤሊንጋም ለኔ ሙሲያላ ነው የሚገባው ለምን በመጨረሻው ቀን ነው ዶርትሙንድ ዋንጫውን ያጣው የዶርትሙንድ ሲዝን የጀመረው ካለም ዋንጫው በኋላ ነው በሁለተኛው ድር ዘመን አጋማሽ ቤሊንግሃም ጎሎች አስቆጥ ዶርትሙንድ ለዋንጫ ለመፈዋከሩ ምክንያት ነው ግን ደግሞ ብቻኛው ምክንያት አልነበረም ባየርን ካሰልጣኝ ለውጥ ጋር ብዙ አይነት ውጣውረዶች ነበሩት ከጁሊያን ናግልስማን ጋር የሆነ አይነት አጀስትመንቶች ለመስራት ሲሞክር ነበር እና እዚህ ቡድን ውስጥ ያስቆጠራቸው ጎሎች የጎል ቋሆች ከወሳኝነታቸው ጭምር በመጨረሻው ቀን ዋንጫውን እንዲያነሱ ምክንያት ይሆነ ስለዚህ ስለ ኢንፍሉዌንስ ከሆነ ምናነሳው በጎል ለጎል የሚሆን ኳስ በማቅረብ ኦቨርኦል ባለ ተጽኖ በጣም የተለየ ተጫዋች ነበር ጀማል ሙሲያላ እና እኔን አሁን ምረጥ ብትለይ ለምሳሌ እኔ ምርጫ የሚሆነው ጀማል ሙሲያላ ነው
አዎ ያ ያለፈው ሲዝን ስለሆነ የሚታየው ዘንድሮ ሪያል ማድሪድ ጋር ያደረገው አይቆጠርም ቤሊንግሃም ካታጎሪ ውስጥ አይገባም ግን አንድ ላነሳል የምችለው ነገር ምናልባት የሮትመን ደጋፊ ስለሆንኩ ባያዝድነ እንዳትለኝ ግን አሁን ቤሊንግሃም ቢኖር ኖሮ የማይንዙ ጫወታ ላይ የዛን ጊዜ በጉዳት ባይወጣ ኖሮ ምን ያህል ተጽዕኖ ሊያደርግ ይችል ነበር ዋንጫ ወደ ዶርትመንድ ሊሄድ አይችልም የሚለውን ጥያቄ እንድታነሳ ያደርጋል በቢሆን ኖሮ ነገሩን ከማንሳት ይልቅ ግን አሁን ስሜት የሚሰጠው ነገር ቀደም እንደርደሪያል ያልከው ለምሳሌ ከዚህ በኋላ ማን ነው ባለን ዶሩን የሚያነሳው የሚለው ትልቅ ጥያቄ እየፈጠረው ለምንድን ነው መሰለ ኮንሲስተንትሊ ለሃያ አመት መጫወት ትችላለህ ወይ ሳትዋጅክ አነሳልሃለሁ አሁን በሜሲ ህይወት ውስጥ ሮናልዲኞ የነበረውን ተጽዕኖ በተመለከተ የተወሰኑ ነገሮች ማንሳት ስላለብን ሮናልዲኞ እነዛን ክብሮች ካሳካ በኋላ ልምምድ የመስራት ፍላጎት አልነበረውም የጭፈራ ህይወቱ በዛ እንደ ከዚህ ቀደም አይታተር ምናምን የሚሉ ወቀሳዎች ነበሩ በተለዚህ ነው ፔፕሲ መጣ መልበሻ ቤቱ በቃ እንደዚህ ካሉ ተጫዋቾች ጋር መቀጠል የለበትም የሚል ውሳኔ ወሰነ የነበረውና ዓለም ዋንጫ አሸነፈ የሻምፒየንስ ሊግ አሸነፈ ባለንዶር አሸነፈ በሚቀጥለው በተመሳሳይ ዓለም ዋንጫ ለማሸነፍ የሻምፒየንስ ሊግ ላለ የሆነ ነገር ለማሸነፍ ለ20 አመት መጫወት ኮንሲስተንትሊ በጣም ከባድ ነገር እድለኛ መሆን ይኖርብሃል ምክንያቱም ጉዳት ወደ ኋላ ሊያስቀር ስለሚችል የክለብ ምርጫ ወደ ኋላ ሊጎተተ ስለሚችል እና አሁን ባለው ሁኔታ ለምሳሌ ማንቸስተር ሲቲ ዘንድሮ የሻምፒየንስ ሊግ ዋንጫ በድጋሚ የመድገም አቅም ካላቸው ቡድኖች አንደኛው ነው ባክ ቱ ባክ የሻምፒየንስ ሊግ እንደሚቻል አይተናል እና አሁን ፓሪስ ሳን ዠርማ ካለበት ሁኔታ አንጻር ምናምን ነገር ስታዩ ከኪሊያን ምባፔ ቀድሞ ሃላንድ የባለንዶሩን የሚያነሳ ወይ ደግሞ ቤሊንግሃም በመሃል ጣልቃ ይገባ ምናምን ነገር አይነት ይመስላል አይደል ስለዚህ የሆነ ያልታሰበ አይነት ነገር ሊመጣ ይችላል ይሆናል ለ20 አመት ኮንሲስተንት ሆኖ ግን ሜሲና በቅርበት የሚፎካከሩ ሮናልዶ ያደረጉትን ነገር ለማድረግ በጣም ከባድ ነው የሚመስለኝ ግን ቀጣዩ ዘመን የቤሊንግሃም የሃላንድ የምባፔ ሊሆን እንደሚችል ማሰብ አይቻልም? አዎ የቪኒሺየስም ጭምር ሊሆን ይችላል ከዛ ደግሞ ሌላ በጣም የሚመጡ አዳዲስ ተጫዋቾች አሉ ኮሌክቲቭሊ እንደ ቲም በሚገኝ ድሉስ የሚጎሉ ተጫዋቾች ይኖራሉ አሁን የሁሊያን አርቫሌስም በጣም በብዙዎች ተነስተዋል ብዙ አንጫዎች አንስተዋል ተጽዕኖ በጣም እየጎላ መጥቷል ምንድነው እዚህ ተጫዋች ለምሳሌ መጨረሻ በዚህኛው ሲዝን እንዴት ነው የሚጨርሰው እነዚህ ሁሉ ነገሮች ከግምት ሊገቡ በስካሁን ሂደት ያው አንድ የዚህ ህንድ እንትን ውስጥ አንድ ትረክት አለ የህንድ ሲኒማ ውስጥ ነገር እና የቆየ እንትን ነውና አንድ ካራክተር አለ ኩምባክራና የሚባል ካራክተር አለ እና ይሄ እንዳፈ ታሪክ የሚነገርለት ኋላ ፊልሞችም ምናምን ነገር የተሰሩለት ነውና በጣም ስግብግብ በሊታ ነው ይበቃ ያገኘውን ሁሉ የሚያግበሰብስ ምናምን ነገርና ይሄ ምግብ የማይበቃው ከዚህም ከዛም ይያለም ይለቃቅም አይነትና ስለዚህ እዛ እንት ላይ እንዳፈ ታሪክ የሚነገረው ነገር ላይ የሆነ ሰዎች ስጋት ይገባቸዋል እንዴ የዚህን ያክል እየበላማ ከሆነ በስተመጨረሻ በቃ ዓለምን ባዶ ሊያረጋት ነው እና ከፍተኛ ረሃብ ሊነሳ ነው ስለዚህ ምን አይነት ነገር ተጀመረ በዚህ ምክንያት ረሃብ ሊፈጠር ስለሚችል አደጋውም የከፋ ስለሆነ በሰላም እንዲያንቀላፋ እንዲሞት መጸለይ ያለብን አይነት ነገር አለው እንት ነው እና እነዚህ ተለልቅ ተጫዋቾች አሁን ለተለልቅ ክብር ሲፎካከሩ የነበሩ ተጫዋቾች ሜሲ ሮናልዶ ምናምን አይነት ተጫዋቾች ልክ እንደዚህ ካራክተር በጣም ስግብግቦች ነበሩ ባለፉት አመታት ያገኙትን ሁሉ ምለህ ለምሳሌ አሁን የሜሲ ትንሽ በባህሪ ለየት ያለ ነው የቲም ተጫዋች ነው ምናምን ሮናልዶ ደግሞ በግሉ እነዚህን ነገሮች ለማሳካት ሁሉ ጊዜ ቫልዳኖ እንደሚለው በጣም ፕሮፊታብል ይጎ ያለው በየጊዜው ራሱን ፕሩቭ ማድረግ የሚወድ አይነት ተጫዋች ሆኖ ሌሎቹ ተጫዋቾች እንዳይቀራመቱት ሌሎቹ ተጫዋቾች እንዲራቡ በቃ እነሱ ይያሉ ማንንም እንዳያነሳው በጣም እንትን ብለዋል ከዚህ በኋላ ግን እነዚህ ሰዎች ገለል ይያሉ ስለሆነ አዳዲስ አሸናፊዎች ለናይ እንችላለን እንጂ አሁን ኪሊያን ምባፔን ሲያክል ሜሲ ስንት ባለንዶር ነበረው ምን ያክል አርሊ እንደጀመሩ ለዛ ነው እኔ በግሉ ለጊዜ
ميسي بتملكته ستطيق ميسي سيجمر يهونا نغري مثلا انجاند بطعم دس ميلاني جابانيز وردال شيبومي يلالو جابانيز واتش نا يهونا نغري مثلا انجي يهونا نغر عدلم قدم እንዳልኩ አጥቂ ይመስላል እንጂ አጥቂ አይደለም ወይ ደግሞ አማ ፕሌ ሜከር ይመስላል እንጂ ፕሌ ሜከርም አይደለም ወይ በቃ ጥሩ በሆነ ነገር አጥራፍ ልታስቀምጠው አትችልም ዲፋይን ልታረጋው አትችልምና እንደ ቤካም አይነት የኔትፍሊክስ ዶክመንተሪ ሜሲ ላይ ቢሰራ በጣም ጥሩ ይመስለኛል በደንብ የህይወት ታሪኩን ያለፈባቸውን ቢቢሲ ባለፈው ዶክመንተሪ ሰርቷል ለቢቢሲ ዶክመንተሪ አይተዋል ኤኒሃ ወደ ሮናልዲኒዮ ጉዳይ ልምጣልህና ከዚህ ነገር እንውጣ የዚህ የሮናልዲኒዮ ጉዳይ እንግዲህ የሜሲ ህይወት ውስጥ ያለው ተጽዕኖ ምን ያክል ትልቅ እንደሆነ ይታወቃልና ባርሴሎናን ለሻምፒየንስ ሊግ በመራበት የባለን ዶሮን ካነሳበት ጊዜ በኋላ ሮናልዲኒዮ ሊጎበኘው አንድ ወዳጁ ይመጣል እና ሮናልዲኒዮ ሊጎበኝ የመጣው ሰው ከሮናልዲኒዮ ያልተጠበቀ ነገር ሰማ እና አንድ በጣም ጥሩ ወዳጅ አለኝ እና የምን ጊዜውም ያለማችን ምርጡ ተጫዋች የሚሆን ተጫዋች እሱን ላሳይ ይሏል እና በጊዜው ሮናልዲኒዮ ሊጎበኝ የመጣው አሁን በህይወት የሌለው ኮቢ ብራያንት ነው እና ሮናልዲኒዮ ደግሞ ላሳይ ያለው ጨክ ነው በታ ለጋውን ሜሲ ነውና አዎ እና ከዛ ምን ማለት ነው ያለማችን ምርጡማ አንተ ነህ በየሰለው ኖ ኖ ኖ ኖ በፍጹም እንደዚህ እንዳታስብ ይሄ ያለማችን ምርጡ ተጫዋች የሚሆን ነው ኮቢ ደግሞ በጣም የሮናልዲኒዮ አድናቂ ነው ከዛ በኋላ ግን በነገራችን ላይ ለናሽናል ቲሙ ሲጫወት 10 ቁጥር ነበር የሚለብሰው ኮቢ ምክንያቱም ሊዮ ሜሲ ሆነ ከዛ በኋላ ነገሮች ተቀያይረው ማለት ነውና የዛኔ ባርሴሎና ውስጥ ሬጉላርሊ መጫወት ጀምሯል ከአርጀንቲና ጋር ያለ ማንጫ ቆይታ ነበረው ይሄ ሁሉ ሲሆን ግን ገና 19 አመቱ ነበርና የድረ ሊሄድ እንደሚችል እርግጣል ነበር እና ሮናልዲኒዮ ምን ይላል እኔና ዴኮ እንዲሁም ማጣቃላ የቡድኑ አባላቶች ሁሉ ወጣት ቡድን ውስጥ የነበረውን ሊዮን እንከታተለው ነበር ጫዋታዎቹን እና ይነበረ እና ምርጥ ሊሆን እንደሚችል ገብቶን ነበር ይላልና የሁለቱን ተጫዋች ሪሌሽንሺፕ በተመለከተ በጣም ብዙ ነገሮች ይነሳሉ በሜሲ ስኬት ውስጥ ያለው ተጽዕኖ በጣም ትልቅ ስለነበረና ምንድነው እንደውም የሚሉት ሮናልዲኒዮ ጓደኛም ነው ወንድምም ነው ሜንቶርም ጭምር ነው በሜሲ ህይወት ውስጥና ሜሲ ያለውን ነገር እንዲረዳ ለማድረግ ሮናልዲኒዮ እዛ ጋር መኖር ነበረበትና ናሬቲቭ ሮናልዲኒዮ ከባርሴሎና እንዲወጣ የተደረገበት አንደኛው ምክንያት ለእንደሜሲ አይነት ተጫዋች መጥፎ ኢንፍሉዌንስ ስለሆነ ነው በሚል ነው ትክክል ነው ሮናልዲኒዮ በጊዜው የነበረው ነገር ቀደም እንዳልኩ ፕሮፌሽናሊዝም ጥያቄ ውስጥ ገብቶ ነበር ታትሮ መስራቱ ለምምድ ባግባቡ ማድረጉ ምናምን እየቀረ የመጣ ነገር ነበር ስለዚህ ሮናልዲኒዮ የግድ መስዋዕት ወይ ደግሞ ምህር ነበረበት በጊዜውና ይሄ ጥያቄ የለው ግን ማይካዶና ማይዋሸው ነገር የሮናልዲኒዮ እዛ ጋር መሆን የሊዮ ሜሲ ካሪየሩስ በጣም ትልቅ ሮል እንደተጫወተ የምታዩ አንደኛ ሮናልዲኒዮ በራሱ ሲናገር ነው ጓርዲዮላ እንደመጣ ሮናልዲኒዮን ሰዋው አስወጣው ወደ ኤሲ ሚላን ሄደ ከዛ በኋላ ዴኮ ደግሞ ወደ ቸልሲ ሄደ ሳሙኤል ኤቶም ጭምር እንዲወጣ ተፈልጎ ነበር እሱ ቆየ እና መልበሻ ቤት ውስጥ አዲስ ድምጽ ነው መፈልገው አዲስ ነገር ነው መፈልገው አለና አንድ የግራማንተር ቡድን ውስጥ the making of the greatest team in the world የሚል የግራማንተር ቡድን ውስጥ መጽሐፍ ውስጥ ሜሲ ላይ በጣም መተማመኑ ስለነበራቸው ባዩት ነገር በጣም እርግጠኛ ስለሆኑ ምንም እንኳን ሮናልዲኒዮን አይዶላይዝ እንኳን ቢያደርግ ከሮናልዲኒዮ ሜሲ መነጠል ነበረባቸው ብለዋልና ይሄንን በማረግ ደግሞ ተሳክቶላቸዋል ሜሲ የ16 አመት ልጅ ያለ ከመጀመሪያው ቡድን ጋር ለምምድ እንዲሰራ ሲደረግ በጣም በሚደንቅ ሁኔታ ሮናልዲኒዮ ከዛ አስቀድሞ ወጣት ቡድን ሲጫወት ያየው ነበርና ይሄ የተለየ ፍጡር ነው በሚል የተለየ ኳሊቲም አለው በሚል ሊያበረታቱት ይሞክሩ ነበር እንደውም ሉዶቪክ ጁሊም ልክ እንደ ሮናልዲኒዮ ሁሉ በቃ ለምምድ ላይ ከዋናው ቡድን ጋር ለምምድ ሊሰራ ሲመጣ ድራፋችንን ነበር ያጠፋው ይላልና ሄንሪክ ላርሰን እዛ ቢቢሲ ቀደም ያልኩ ዶክመንተሪ ላይ ምን ይላል ሮናልዲኒዮን ሳይ በጣም ምርጡ ተጫዋች እሱ ይመስለኝ ነበር ከዚህ የተሻለ ተጫዋች ማይመስለኝም ነበር ይሄንን ግን የቀጠልኩት ሜሲን ስካይ ድረስ ብቻ ነው ሜሲን ያየሁት ቀን ሁሉም ነገር ተቀይሯል ይላል
ራይካርድ መጀመሪያ ሜሲን በተመለከተ የነበረውንም ትረዳሪህ ያነሳሉ። ራይካርድ መጀመሪያ ሜሲ ላይ ይሆን አይነት እምነት አልነበረውም። ኋላ ግን ያሰልጣኞች ቡድን አባላቱ ሲኒየር ተጫዋቾች ተጽኖ ፈጥረውበት ነው ከኤስፓኞል ጋር የመጀመሪያ ጨዋታውን እንዲጫወት ያደረገውና ሮናልዲዮን በተመለከተ ግን ከሜሲ ጋር ስለነበረው ወዳጅነት ሌላ ማሳያው ሜሲ በጣም ዝምተኛ ስለሆነ ስለማይናገርም ጭምር ዙሪያው እንዲሆን የምቾት ስሜት እንዲሰማው ባይተዋርነት እንዳይሰማው እሱም ይለው ምንድነው እኔ እንደውም ወዳዋናው ቡድን ሳድግን የመጀመሪያ በሱ እድሜ ስለነበረ ከተለቀ ተጫዋች ጋር ከሲኒየር ተጫዋች ጋር አብሮ ለመምድ መስራት መብላት ምናምን ነገር ያለውን ጫና አውቀው ነበር ይላልና አሁን እዛ ባርሴሎና ውስጥ ብራዚላያንም ይበሉበት ቴብል የተለየ ነው እና ሜሲ ዛት ቴብል ላይ ነበር የሚበላው እና እዚህ ቴብል ላይ እንደተበላ የሚፈቀድልህ ብቻኛ አርጀንቲናዊ አንተ ነህ ይለው ነበር ሮናልዲኒዮ እንደውም በቀልድ ይላሉ እና ከራሱ ነገር ተነስቶ ፕሬሸር ውስጥ እንዳይገባ ለማድረግ እንደ ወንድም በክንፎቹ ጋርዶታል እና አንደኛ ሜሲ በጣም ጥሩ እንደሆነ ስለሚያውቅ ነው እነሱ ጂኒስ ሪኮግናይዝ ጂኒስ ይላሉ እና በቃ በጣም የላቀ እንደነበረ ስለተረዳ ነው እና ይሄንን በማድረግ በጣም ደስተኛ እንደሆነም ያወራል ትልልቅ ሱፐርስታሮች ሆነው ይሄንን ለማድረግ በመወደዳቸው እንደውም ማክሲ ሎፔዝ እኔንም ጭምር በተማሳይ መንገድ ትሪት አድርጎኛል ያኔ ስመጣ እና የምትፈልገው ነገር ካለ አለውልህ ብሎ ይነበር ይላል እና ሊዮን በተመለከተ ግን እንደው አጫውቱን በተመለከተ የሆነ ጊዜ ሲጠየቅ ኖ ምንም ኮሜንት አስፈልገውም ሊዮን ያስፈልገው ነገር ምንድነው በነጻነት እንዲጫወት ብቻ ነው ይነገረው የሚገባው እኔም ያደረኩት ይሄንን ነው ይላል ሜሲ ደግሞ ባንዳንድ ዝርዝር ጉዳዮች ሮናልዲኒዮ የሚያረጋውን ለመከተል እንደሱ ለመሆን ሞክር ያለው ይላል እና እንደ ሮናልዲኒዮ ፊቴ ላይ የፈገግታ ጨምሬ እየተዝናናው መጫወት ነው የምፈልገው በሚል እግር ኳስን ለመዝናናት እንደተጠቀመው ይናገራል የመጀመሪያ ጎሉ ሲቆጠር ሮናልዲኒዮ ያደረገው እና አስዋጾ ታስታውሳለ የደስታ ገለጻቸው አንድ ላይ ነበር እና የሜሲ እግር ኳስ ህይወት ማስጀመሪያ ያቺ አጋጣሚ ናት ይችላል ሮናልዲኒዮ ሲናገርና ለተመልካቹ ማን ሊተካው እንደሚችል በመልከት ሮናልዲኒ ያሳየበት አጋጣሚ ነው ይላሉ በጣም ስፔሻል ሞመንት ነው ይሄንን ሁሉ ጊዜም ማነሳው ማስታወሰው በኔና በሊዮ ሜሲ ህይወት ውስጥ ትልቅ የታሪክ አጋጣሚ ነው ይላል በጣም እድለኛም ጭምር ነኝ የሱ ህይወት ውስጥ የሱ ስኬት ውስጥ የሆነ ነገር ኮንትሪቢዩት ማድረግ በመቻሌ በሚል ሮናልዲኒዮ ስላለው ነገር ያነሳልና የሮናልዲኒዮ ሊዮ ሜሲ እንደ ወንድም እንደ ታናሽ ባርሴሎና ስትሪት ያደረገበት መንገድ ለስኬቱ በጣም ትልቅ አስተዋጽኦ ማበረከቱን ይናገራሉ። ሮናልድ የሁለቱም ባህሪ ግን በተመለከተ እንደ መጨረሻ ነገር ላድርገውና የሜሲ የቀኑ ህይወት በጣም ቦሪንግ ነው ይላል ሮናልዲኒዮ። ሜሲም ይሄን አድሚት ያረጋል። ምክንያቱም ሮናልዲኒዮ ፈታ ማለት ምናምን ነገር የሚወድ ነው። ሜሲ ደግሞ የቤተሰብ ሰው ነው እና ሃዮቹ አጋማሽ ሊሆኑ የልጅ አባት ሆኗል። ስለዚህ ሃላፊ ነቱ ምኑ ምናምን ከባህሪው ጋር ከቤት የሚያስወጣ አይነት አልነበረም እና ስለ ፐርሰናሊቲያቸው ሲጠየቅ ሮናልዲኒዮ በጣም ብዙ አብረን እናሳልፋለን ሎከር ሩም ውስጥ አብረን ነው የምንቀመጠው ሊዮ በጣም ዝምተኛ ነው በሚል የሊዮን ዝምተኝነትም ጭምር ያነሳልና ሜሲ እነዚህን ክብሮች ሲያሳካ ያቺን ሞመንት እንደዚህ አይነት ተጫዋች ባይፈጥሩ ያቺን ሞመንት ባያመቻቹ ከዛ ደግሞ ዶዋናው ቡድን ሲመጣ እንደው በጣም አይናፋር ለነበረ ታዳጊ እንደዚህ አይነት መንገድ ባይከፍቱለት ኖሮ ነገሮች በጣም አስቸጋሪ ሆኖ ነበር። አሁን ግን ለብዙዎች ምሳሌ የሚሆን እንደ ኔማር አይነት ተጫዋች ደግሞ ሲመጡ እሱ በተራው የሮናልዲኒዮ ሮል ተወጥቷል። ሮናልዲኒዮ ነው እንተንከባከውኛል እኔ ደግሞ ኔማርን እንከባከባለሁ ብሎ ተናግሮ ነበር። ሌሎች ያላንሳናቸው ነገሮች ምናልባት የኤሚ ማርቲኔስ ያሽን ደግሞ ምርጥ አጥቂ ተብሎ መሸለም ነው። ይሄ ኮልቻንድ በኋላ የመጣ የጋርድ ሙለር ላይ መታሰቢያ ተደርጎ እየተሰጠ ያለ ሽልማት ነው። እሱን ኤርሊንግ ሃላንድ አሸንፏል ማለት ነው። ከዛ ውጪ የቤሊንጋም እና የሙሴላን ጉዳይ ግን አንስተናል ማለት ነው። ወደ ማንቸስተር ዩናይትድ ትኩረታችንን ዞር እናድርግና ማንቸስተር ዩናይትድ ውድለት በደርቢው ጨዋታ 3-0 በሆነ ውጤት በሜዳው ተሸንፏል። እንግዲህ የማንቸስተር ዩናይትድ ሽንፈት ብዙ ጥያቄዎች እንዲነሱ ያደረገ ነው። ጥያቄ የተነሳባቸው ካሉ ሰዎች መካከል ደግሞ ዋንኛው አሰልጣኝ ኤሪክ ቴን ሃግ ናቸው። በጋዜጣዊ መግለጫው ውስጥ በተጠይበት ወቅት አክስ ያደረጉትን ጨዋታ
በማስተር ዩናይትድ መርገም ይችላል ወይ የሚለው ጥያቄ መቼ መድገም አይችልም። ምክንያቱም ያሉኝ ተጫዋቾች ለረጅም ኳስ የተመቹ ወይም ደግሞ ለዛ የተሰሩ ተጫዋቾች ናቸው የሚል ብዙዎችን ያነጋገረ አስተያየት ተሰጥቷል። ምክንያቱም ይጠቅሙኛል ብለው ከአክስም ወይም ከበፊት ክለቦቻቸው ያመጧቸው በርካታ ተጫዋቾች አሉ። እነዛ ተጫዋቾች እንደፍላጎታቸው እየተጫወቱላቸው አይደለም። እንደዚሁም ለረጅም ጊዜ ቆዩና አቋማቸው የወረዱ ተጫዋቾች እንደዚሁ የቡድኑ አካል ናቸው እና ከተናጋታ ያይዘው ብዙ ጥያቄዎች አሉ። እንደውም ጄሚ ካረገር ባለፈው በሳምንታዊ አምዱ በጣም ሲተቻቸው ነበር። ጋሪኔቪል ግን የጄሚ ካረገርን ሐሳብ እየተጋራ አይደለም። ማንቸስተር ዩናይትድ ትክክለኛ የሆነ ስትራክቸርና ፕላን የሌለው ክለብ ከመሆኑ አንጻር ወዴት እንደሚሄድ የማያውቅና ትክክለኛ ስፖርቲንግ ዳይሬክተር የሌለው ብቻኛው ትልቅ ክለብ ነው በማለትም ስካይ ስፖርትስ ላይ በነበራቸው ክርክር ተናግሮ ነበር። ሮይኪን ደግሞ ብዙ ጊዜ እንደሚያደርገው ያነጣጣሩ ተጫዋቾች ላይ ነው። እሱ ደግሞ ትችቶቹ ብዙ ጊዜ ተጫዋቾች ላይ ነው። ብሩኖ ፈርናንዴሽን በተለይ ለይቶ እኔ እሱም ቢሆን አሰልጣኝ ቢሆን እሱን አምበል አላደርገውም ለአምበልነት የማይመጥን ነው በማለት ተችቶታልና እነዚህ ሁሉ ትችቶች እየተሰነዘሩ ነው ከያቅጣጫው። ግን የትችቱ ትክክለኛ አካልና ማረፊያ ማን ነው የሚለው እስቲ እንወያይበት። በጣም ብዙ ጊዜ አንስተነዋል። ችግሩ በጣም ብዙ ነው። ቀደም ያነሳው ካራገር ለምሳሌ ከጋሪ ኔቭል ጋር ያለው ክርክር ላይ ወይ ደግሞ ከጨዋታው በፊት የነበረው አንድ ጽሑፉ ላይ ኤሪክ ቴን ሃግ ስለወጡት 400 ምናምን ሚሊየን ያነሳል። 16 ተጫዋች ስለማስፈረማቸው ምናምንም ልክ እንደዚሁ ያነሳል። ስለዚህ ሐላፊነት መውሰድ አለባቸው ነው። ለ15 ወራት በኦልትራፎርድ ቆይተው እንዴት እንደሚጫወቱ ግልጽ የሆነ ምልክት አልሰጡንም የሚል ትችት ያነሳል። ስለዚህ በኔ እምነት ኤሪክ ቴን ሃግ ከተጠያቂነት አያመልጡም። ልክ ነው የሚጠየቁባቸው ነገሮች አሉ። የግሌዘር ቤተሰቦች የሚጠየቁባቸው ነገሮች አሉ። ሜዳ ላይ ያለውን ነገር በተመለከተ ግን ከጋራ አገር ጋር በተወሰነ መልኩ የሚያስማሙ ነገሮች ደግሞ አሉ። ለምሳሌ ባንተ ፍላጎትና ጥያቄ ተጫዋቾች ከመጡ ልክ ነው ይሄ ሁሉ ጊዜም ቢኤልሳ እንደሚሉት ይሄ አንኮንትሮሌብል ቫሪያብልስ የሚሏቸው ነገሮች አሉ። ተጫዋች ሲመጣ የባለንዶር ወስዶ ሊሆን ይችላል የሚመጣው። የባለንዶር ያስወሰደውን ነገር እንደሚደገም እርግጠኛ መሆን ግን አትችልም። አሁን ዝውውር ላይ የዩናይትድ ሰዎች መጠየቅ ያለባቸው የኮምፕሌን ካደረጉ ኤሪክ ቴን ሃግ ኮምፕሌን ማድረግ ያለባቸው የጠየቁት ስላልመጣ ነው መሆን ያለበት። ግን ደግሞ የዩናይትድ ደግሞ የሥራ ኃላፊዎች መጠየቅ ካለባቸው የጠየቋቸውን ስላላመጡላቸው ፕላስ በጊዜ ስላላመጡላቸው አሁን ይሄ ትልቅ ችግር ይፈጥራል። ለምሳሌ ያንቶኒ ዝውውር ላይ ዩናይትድ በመዘግየቱ በድርድር ሂደት ውስጥ አሁን ስፖርቲንግ ዳይሬክተርን ጉዳን ሳው ሌላ ነገር አንሳ በመዘግየቱ መጨረሻ ላይ ሰውየው አጥብቀው ስለፈለጉትና እዛ ቦታ ላይ ተጫዋች ያስፈልጋል ብለው ስለሚያስቡ ለተጫዋቹ መከፈል ከሚገባው በላይ እንዲከፍሉ አድርጓቸዋል። ይሄ በፋይናንሻል ፌር ፕሌይ ጥብቅ የሆነ ቁጥጥር ውስጥ እንዲገቡ ካደረጓቸው ምክንያቶች አንደኛው ነው። ስለዚህ ሃሪኬንን ማስፈረም ስትፈልግ እጅ አጥራሃል። የሆነ ነገር ለማድረግ ስትፈልግ ተጫዋቾች መሸጥ ይኖርብሃል። ከዌጅ ቢሉ ላይ የተወሰኑ ተጫዋቾች ደሞዝ መቀነስ ይኖርብሃል። ከዛ ደግሞ ተጫዋቾቹን በተመለከተ ድርድሩ በጣም በረዘመ ቁጥር ከቡድኑ ጋር ልምምድ አይሰሩም። ሆይሉ እንዲሁን ወይ አንቶኒ ሲመጣ ምናምን በጣም ዘግይተው ይመጡና በመዘግየታቸው ምክንያት ከቡድኑ ጋር ልምምድ አይሰሩም በትክክል። ስለዚህ ሳይዋሃዱ የውድድር ዘመኑ ይጀምራል። እዚህ ለሽንፈቶች የሚመጡ ከሆነ እነዚህ ተጫዋቾች የሚያደርጉት እያንዳንዱ ነገር ለትችት ይዳረጋቸዋል። የወጣበት ገንዘብ ከፍተኛ ነው፣ በወጣበት ልክ እየሰጠ አይደለም የሚል ትችት ይመጣል። ተጫዋቾቹም ራሳቸውን ለመግለጽ ይቸገራሉ። ስለዚህ ድምር ነው ችግሩ። የግሌዘር ቤተሰቦች በመግዛታቸው ብቻ እና አሰልጣኞች ተገዝቶላቸዋል በቃ ዴሊቨር ማድረግ መጀመር አለባቸው የሚል ከሶስት መግባት የለባቸው። ምክንያቱም መቼ ነው የተገዛው፣ እንዴት ነው የተገዛው፣ ወይ ደግሞ ማን ነው የተገዛው የሚለውንም ጭምር ማየት ያስፈልጋል። ለምሳሌ አሁን የዚህ ሁሉ ጊዜም እሁድም ሳነሳው ነበር የዚህ የካስሚሮን ዝውውር ማለት ነው። አሁን እሳቸው እንደ አክስ መጫወት አልችልም ማለት ነው። አንደርዶግ ፉትቦል ነው የሚጫወቱት ወይ ደግሞ አሁን ለብዙዎች ቡድናቸው ኢቮልቭ አላደረገም፣ ከሶልሻየር ቡድን ምንም ኢቮልቭ ያደረገ ነገር የለውም፣ ከጆሴ ቡድን ጭራሽ ኢቮልቭ ያደረገ ነገር የለውም፣ በዴቶክ የሚጫወት ቡድን ነው ግን ደግሞ ያለ ውጤት የሚጫወት ቡድን ነው። ያለፈው የውድድር ዘመን ቡድናቸው ቢያንስ
እንደዚህ በማድረግ ለራሱ ጎል ቀርቦ በመጫወት ትልልቆቹን ቡድኖች አሸንፏል። ሊቨርፑልን፣ አርሰናልን፣ ሲቲን፣ ባርሴሎናን ምናምን እንደዚህ አይነት ተጋጣሚዎች አሸንፏል። እና ለእያንዳንዱ ኳስ የሚፋለም ቡድን ነበር። እንደውም ከጥቅምት መጀመሪያ እስከ መጋቢት መጀመሪያ ባለው ጊዜ ውስጥ 25 ጨዋታዎች አሸንፏል። ይሄ ቡድን 5 ጨዋታዎች ተጫውቷል፣ 2 ጊዜ ብቻ ነበር የተሸነፈውና ግን እንዴት ነው የተጫወተው ስትል አይነተኛ የካውንተር አታኪንግ ቡድን ሆኖ ማርከስ ራሽፎርድ የህይወት ዘመኑን ምርጥ አቋም አሳይቶ እንደ ቡድን ግን በጣም ፍሉዌንሲ ያለው የተግባባ ምናምን አይነት ጥሩ የፖዚሽን ቡድን ሆኖ ግን አልነበረም። ስለዚህ ሪአክቲቭ እግር ኳስ እየተጫወተ ነው ይሄንን ያደረገው። በአማካይ እነዚህን ቡድኖች ያሸነፈበትን የኳስ ቁጥጥር ድርሻ በታይ 35.8% ነው። ወይ ደግሞ ከተጋጣሚዎቻቸው ጋር ለንጽጽር ላቅረበው ካል ከተጋጣሚዎቻቸው 242 ኳስ በአማካይ 516 ኳስ በአማካይ ሲቀባበሉ ዩናይትድ 242 ነው። ምን ያክል ልዩነት እንዳለው ማለት ነው እና እንዴት አይነት ቡድን ገንብተው እንደነበረ። ስለ እንደዚህ አይነት ቡድን ስታስብ በቃ አሁን እንደዚህ አይነት ቡድን ለመስራት ያስፈልገው የመጀመሪያ አመታቸው ስለሆነ ቡድኑ ወደ ሻምፒየንስ ሊግ መመለስ ስለሚኖርበት እንደ ይሄ ለሚቀጥለው የውድድር ዘመን ወይ ደግሞ ይሄኛው ሲጀመር ከጥሩ ነገር ለመጀመር እድል የሚሰጣቸው ሻምፒየንስ ሊግ ገብተው ሲጨርሱ ትንሽ ጎል የሚቆጠርበት ቡድን ሲያረጉት ነው። ስለዚህ ለፊውቸር ሰክሰሳቸው የሆነ አይነት መደላደል እየሰሩ ነው ለታስባለህ እንጂ ዘንድሮም በዛ አይነት መንገድ ይመጣሉ ብለ አታስብም። እና ፕሮአክቲቭ እግር ኳስ የሚጫወት ቡድን ሰራሉ አሉ። ፕሮአክቲቭ እግር ኳስ የሚጫወት ቡድን መጀመሪያ ሲመጡ ለመስራት ግባቶቻቸው አልሆኑም፣ ሪአክቲቭ እግር ኳስ ተጫወቱ። ግን ክረምት ላይ ሲመጡ አሁን እንደ አክስ የሚጫወት ምናምን ነገር ለሚለው እንደ አክስ የሚጫወት ዩናይትድ መስራት አልችልም ለሚለው ራሳቸው እንደ አክስ የሚጫወት ዩናይትድ እንደማይፈጥሩ ነግረውናል። ዓለም ላይ አደገኛውን የትራንዚሽን ቡድን ፈጥራለሁ ነው ያሉት። እና ልክ ነው፣ አክስ ሽግግሮችን በሚገባ ይጠቀማል። ግን ደግሞ በኳስ ቁጥጥር የሚታማ አይደለም። ኳስ ሰጥቶ ለተጋጣሚ የሚጫወት ወደ ኋላ ፈግፍጎ የሚጫወት አይደለም። አሁን እዚህ ጋር ነው የስታይል የተጫዋች አይነት የምናምን ጉዳይ የሚነሳው። ቀደም ያነሳውልህ በመሳሌነት የዚህ ካሲሚሮ ጉዳይ አለ። መጀመሪያ አጥብቀው የፈለጉት አሁን እንግዲህ አንዳንዱ ነገር ተገደው ነው ወይ እዚህ ውስጥ የገቡት እንድትል የሚያደርግ ነገር አለ። ፍሬንኪ ዲዮንግ ነው መጀመሪያ ማስፈረብ የፈለጉት። ይሄ በጥልቀት በሁለቱ የመሃል ተከላካዮች መካከል የገባ ኳስ የሚቀበል በጣም ኳስ የመቀባበል ስኬቱ በጣም ከፍ ያለ ድሪብል አድርጎ የመከላከያ መስመሮችን ማለፍ የሚችል በጣም ፕሮግረሲቭ ተጫዋች ነው። ስለዚህ የቡድኑን አጫዋት በሆነ አይነት መንገድ ትራንስፎርም እንደሚያደርገው ግልጽ ነበር። አልሆነም፣ ካስሚሮን አመጡት። ፊዚካሊ ዲዮንግ የሌለው ነገር አለው፣ ግን ደግሞ አሁን የዘመኑ ስድስት ቁጥሮች ያላቸው ነገሮች አብዛኞቹ ሮድሪ ያለው ነገር ካስሚሮ የለውም ለምሳሌ። ወይ ደግሞ አሁን ስለ ፍሬንኪ ዲዮንግ በመናወራበት ፕሮግረሲቭ አጫውት ካስሚሮ ልንመዝኑ አንችልም። ለዚህ ለክ ካስሚሮ እንደመጣ ለዛ ችግር ለነበረበት የዩናይትድ መከላከል ተከላካዩን በሚገባ ጋረደ። በጠንካራ አካል ብቃቱ ለእያንዳንዱ ኳስ መዋደቅ ጀመረ። ዩናይትድ በጣም ጥሩ ጨረሰ በውድድር ዘመኑ መጨረሻ። ወደዚህኛው ውድድር ዘመን ሲመጣ ግን ካሲሚሮ ያምናው ብቃቱ ላይ መገኘት አልቻለም። ዩናይትድ እዚህ ምዛም ክፍተቶች ይታዩበታል። ራሽፎርድ በከዚህ ቀደሙ ልክ እየተጫወተ አይደለም። አሁን የአቲቲዩድ ጉዳይ ከበቀደሙ ሽንፈት በኋላ ጭፈራ ቤት መታየት ምናምን ነገሩ የአቲቲዩድ ይሄ በቡድኑ በስራቸው በአሰልጣኙ ደስተኛ አይደሉም ምናምን የሚል ጥያቄ እንድታነሳ ያደርግ ይሆናል። ግን ጥሩ ላለመጫወቱ የሆኑ ምክንያቶች መደርደር ይቻላል። ለምሳሌ አሰልጣኙን ለሁሉም ስህተት ተጠያቂ ማድረግ የማትችልባቸው ነገሮች አሉ። አንደኛው የተጫዋች ጉዳት ነው። ለምሳሌ ኦናናን ሲያመጡ በንጽጽር ራፋ ቫራን አለ፣ ማርቲኔዝ አለ፣ ከኋላ በሚገባ ቢልድ አድርጎ ለመውጣት የሚሞክር ቡድን ለመስራት እድሉ ነበራቸው። ግን ደግሞ እንደ ቡድን ፍልስፍና ይሄ ከሆነ ማርቲኔስ ሲኖር እንደዚህ፣ ቫራን ሲኖር እንደዚህ፣ ማርቲኔዝ እና ቫራን ሳይኖሩ ሲቀሩ ደግሞ እንደዚህ እንጫወታለን የሚል እንትን ሊኖር አይችልም። በቃ ልክ ነው። የሆነ አይነት አጀስትመንቶች ከተጫዋቾች አለመኖር ጋር ልታረግ ትችላለህ። መሰረታዊው ሳቤ ግን አይለዋወጥም። አሁን ኳሱን ሲያገኝ ግራ የሚገባው ቡድን እየሆነ መጣ ዩናይትድ።
እና ለዚህ ነው ከሶልሻየር ጊዜ ኢቮልቭ አላረገም የሶልሻየር ቡድን 55 በመቶና ከዛ በላይ የኳስ ቁጥጥር ብልጫ በወሰደባቸው ጨዋታዎች በጣም ይቸገር ነበር ወይ ተጋጣሚው አፈግፍጎ ለዩናይትድ ኳሱን ሰጥቶ ሲጫወት በጣም ይቸገር ነበር ስለዚህ ይሄ ምናልባት እንት ላይሆን ይችላል ግን ጉዳት በጣም ብዙ ነገር አጉድሏቸዋል አሁን አንድሬ ኦናና የመጣው እንደዛ አይነት ረጅም ኳስ እንዲጫወት አልነበረም ግን ለሃሪ ማጓየር እንደዛ አይነት ኳስ በመስጠት ወይ ለቢሳካ እንደዛ አይነት ኳስ በመስጠት አሁን ላሉት ተከላካዮች ይሄንን በማድረግ ምቾት ስለማይሰማው ረጅም ኳስ ይጥላል ረጅም ኳሶች ደግሞ ተገደ በጠለስክ ቁጥር ኳሱ ተበለሶ እየመጣ ራስ ላይ አደጋ መፍጠሩ አይቀርም የሉክሾን ጉዳት ተመልከት የማላሲያን ተመልከት ሬጉዮውን አመጡት እዛ ቦታ ላይ ተጎዳ ራሱን የቻለ ትልቅ ችግር ነው ስለዚህ አሁን በሜክ ሺፍት እዚህ ጋር ሌፍት ባኮች አመጡት ያጫውታሉ ከራሽፎርድ ያቋም ወረድ ጋር አገናኙ ከጋርናቾ ተቀይሮ ገብቶ ተጽኖ መፍጠር ካለ መቻል ጋር ልታገናኙት ይችላል ምክንያቱም የሉክ ሾው ኦቨርላፒንግ ሩጫዎች ለራሽፎርድ የህይወት ዘመኑ ምርጥ ፐርፎርማንስ አስተዋጽኦ ነበራቸው አሁን ኦቨርላፕ ያደረገው የሚጫወት ተጫዋች ነው ስለዚህ ይሄ ከኋላ ኳሱን ቢልድ አርገውት ሲመጡም ሆነ ሲከላከሉ ትልቅ ክፍተት ይፈጥራል ስለዚህ የዩናይትድ የግራ መስመር በጣም አስፈሪ ነው አሁን አስፈሪነቱ አይነተኛ የግራ መስመር ተጫዋች የለም ሊንደሎፍ ነው እየተጫወተ ያለው ስለዚህ አሁን አሰልጣኙ በጉዳት ምክንያት እንደው ይሄ የፈለጉትን አይነት ሪአክቲቭ እግር ኳስ እንኳን እንዳይጫወት ተደርጓል ብሎ ማሰብ ጤናማነት ነው በዚህ ረገድ ላሰልጣኙ ምህረት ልታደርግላቸው ይገባል ግን አጀስትመንቶች ደግሞ አለማድረግ ትክክልም አይመስለኝም አሁን ለምሳሌ አንድ አሳሳቢ ነገር ይሄ ጉዳቱ ያነሳው እንዳለ ሆኖ ማንቸስተር ዩናይትድ ካራባው ካፕ ፍጻሜ ላይ ከመድረሱ በፊትና ከደረሰ በኋላ ያለውን የማሸነፍ ንጻሪ ስትመለከት በጣም ከፍተኛ የሆነ ልዩነት አለው። ከዛ ጨዋታ በፊት 29 ጨዋታዎችን አሸንፎ በ6 ነበር የተሸነፈው 72.5% ጨዋታዎችን ያሸንፍ ነበር። ከዛ በኋላ 36 ጨዋታዎችን አድርጎ 20 አሸንፎ በ13 ተሸንፏል። ለማሸነፍ ንጻሪ ወይም ፐርሰንቱ ከ72.5 ወደ 55.5% ወርዷል ማለት ነውና ይሄ ከኒውካስሉ ድል በኋላ የነበረው የማንቸስተር ዩናይትድ እንቅስቃሴ በጣም የወደረደና ከውጤት ጋር የተፋታ እንደሆነ የሚነግር ነውና ዘንድሮ በመጡት የጉዳት ሁኔታዎች ብቻም አይደለም ይሄን የሆነ ያለውና ያው ነገሩ ምንድነው ጉዳት ብቻ አይደለም አሁን ይወለ እሳቸው ለምሳሌ እንዳሰልጣኝን እንድጠይቃቸው የሚያደርጉ የሚያስገድዱ ነገሮች አሉ። አንደኛው ቀደም እንዳልነው ተጫዋቾቹ በራሳቸው ፍላጎት የመጡ ናቸው አብዛኞቹ ተጫዋቾች። ስለዚህ ሊቆጣጠሩት የማይችሉት ነገር እንኳን ቢኖር በእሳቸው ስር የፈጡት ተጫዋቾች እሳቸው ሊረዷቸው የማይችሉ ከሆነ ሌሎች ተጫዋቾች ነገሩን ለማስረዳት በጣም ከባድ ነው ማለት ነው። አንደኛ ሁለተኛው እንደ ጓርዲዮላ እንደ ክሎፕ አይነት አሰልጣኞች ወደ ፕሪሚየር ሊጉ ሲመጡ ምን ሊሰሩ እንደሚያስቡ እንዴት ሊጫወቱ እንደሚፈልጉ ግልጽ ነበር። እሳቸው ወደ ዩናይትድ ሲመጡ እንዲጫወቱት ኤክስፔክት የምታደርገው ያክሱ ነገር ኳስ ከነበረ ያንን ነገር ማድረግ አልቻሉም። ግን አሁን ጓርዲዮላ ታስታውስ ከሆነ ወደ ሊጉ እንደመጣ ከሌስተር ጋር ተጫውቶ 4 ሲገባበት በኤቨርተን ተመሳሳይ 4 ጎል ሲገባበት ምናምን እንዴ ይሄ እኮ ስፔን አይደለም ይሄ ጀርመን አይደለም ምናምን ነገር መባል ጀመረ። በጣም በተደጋጋሚ ላሊጋው ላይ የሰራው ነገር ቡንደስሊጋው ላይ የሰራው ነገር ፕሪሚየር ሊጉ ላይ ሰራል እንዴ ይሄ እኮ ታላቁ የእንግሊዝ ፕሪሚየር ሊግ ነው ምናምን ነገር መባል ጀመረ። ጓርዲዮላ ግን ከሳቢው ፍንክች አላለም። ኳሱን ተቆጣጥሮ ለመጫወት ነው የሚሞክረው። የፖዚሽን ቁጥሩን በጣም ከፍ አደረገው። የፖዚሽን ሼሩ በጣም ከፍ ይያለ መጣ እና በመጀመሪያው አመት የነበረው የ60.9% የኳስ ቁጥጥር ድርሻ በሁለተኛው አመት ወደ 66.4% እያደገ መጣ ማለት ነው። እና የረሻሽም ኳሶች ፐርሰንቴጁ ደግሞ በጣም እየቀነሰ መጣ። ረሻሽም ኳሶች ለምክንያቱም መጀመሪያ ለረሻሽም ኳስ የተሰሩ ተከላካዮች ነበሩት። ስለዚህ ይሄንን ደግሞ ፐርሰንቴጅ እየቀነሰ መጣ። ለካውን ለምሳሌ ጃግሊሽ ለማላመድ እንደሞከረው በቀደም አሁን የውድድር ፕሮግራማችን ላይ ስናነሳ ነበር። አሁን የግራ መስመራቸው አይነተኛ የግራ መስመር ተከላካይ የለው። ቡርኖች የሲቲን ግራ የራሳቸውን ቀኝ ለማጥቃት ይሞክራሉ። ምክንያቱም ጉቫርዲዮል ወይ ደግሞ አኬ ናቸው እዛ ቦታ ላይ ያሉት። አኬ ወይ ጉቫርዲዮል መከላከል ስለሆኑ ሳይሆን ግን መከላከል የሚጀምረው ከፊት ነው። ከፊት ደግሞ ያለው ዶኩ ነው። እና ዶኩ ደግሞ በጣም ብዙ ድሪብል የሚያደርግ ፓስ ከማረግ ይልቅ ድሪብል ማረግ የሚቀና አይነት ተጫዋች ነው። እና ጓርዲዮላ ደግሞ በጣም ብዙ የፓውሳ ተጫዋቾች የሚወድ ነው። ስፓኒሾቹ ፓውሳ ይሉታል። ይሄ ልክ አሁን በርናርዶ ሲልቫ ይሄንን ማረግ ይችላል። አሁን
አይታ ከሆነ ፊል ፎደን ከኳስ ጋር ዝም ብሎ ሲተኳስ ከዚህ ቀደም ጓርዲዮላ ተሽላይሩ ላይ ያብዳል ሞመንቶች ተጠብቀህ ልታረጋው ትችላል ጃግሪሊሽን እንደዚህ ነው ያደረገው አሁን ከኳስ ጋር ሚንሳፈፍ አይነት የተለየ ክህሎት ያለው ተጫዋች ነው ግን ብዙ ፓስ እንዲያረግ ወይ ደግሞ ከኳስ ጋር እንዲቆይ እንዲረጋ ከዛ ደግሞ በመከላከል በጣም በሚገርም ሁኔታ ወረደው ስለዚህ መጨረሻ ላይ የሆነው ነገር ምንድነው ጃግሬሊሽ የቡድኑ ኮሌክቲቭ መከላከል ላይ ሲቲን ጥብቅ ያረጋዋል ማለት ነው የበቀደሙ ጨዋታ ላይ ከዶኩ አስቀድሞ አስጀመረው ምን ያክል ትክክል እንደነበር አሳየን ስለዚህ ያ የግራ መስመር ድካም አለበት ወይ ደግሞ ድካም ታይቶበታል ከተባለ አንደኛው እንደ ዶኩ አይነት ተጫዋች ድሪብል ለማድረግ በመወከረ ቁጥር ሁልጊዜ ድሪብል ስታረግ እነዛ ቴኮንስ ላይሳኩል ይችላሉ ይከሽፋል አይደለ በከሸፈ ቁጥር ደግሞ ቡርነ ዲስኦርጋናይዝድ ሆኖ ስለሆነ የሚገኘው ካውንተር ተደረጋለ ያንን ዶኩ ያለበትን መስመር ይዘ ያጠቁታል ለዚህ ሆነ ጊዜ ዶኩ ይመረዳል ማለት ነው ለዚህ እኛ ሰልጣኝ አሁን ኤሪክ ቴን ሃግ ወደ ዩናይትድ መጣው መጀመሪያ ለዚህ ፐርፐስ የመጣቸው ተጫዋቾች መሞረድ ይኖርባቸዋል ከዛ በኋላ ደግሞ በሬህ ዙውሮች እንትን ስለ ተጫዋቾች እየተቃኙ ምን ይያሉ ሁለተኛው አመት ላይ በአያክስ ያስወደዳቸው ነው ወደ ዩናይትድ ያመጣቸውን ዋነኛ አጫዋች ለመተግበር እየተሳሳቱ አራት እየገባባቸው እንደ ጓርዲዮላ እንደ ክሎፕ እየተሸነፉ እንትን ይያሉ በዛ ነገር በመጽናት ነው ያንን ነገር ማረግ የምትችለው አሁን ዩናይትድ ዲዮር አይነት ብጅታ ውስጥ ገባ ለዛ ነው አሁን በአክሱ መንገድ የማይጫወት በተለመደ ዩናይትድ መንገድ የማይጫወት በሪአክቲቭ እግር ኳስ ያምናውን ውጤት አመጣካል ነው ሪአክቲቭም ሆኖ የሆነ ነገር ማረግ ያልቻለ ቡድን የገነቡት ስለዚህ ሰውየው ከተወቀሱ አንድ መወቀስ ያለባቸው አንደኛ በጽናት ከዚህ ቀደም ትልቅ ያረጋቸው ነገር ለማረግ አልሞከሩ ስለዚህ በዚህ ኤሪክ ቴን ሃግን ልትጠጫቸው ትችላለህና አሁን ፖስቴኮግሉ በጣም በቶሎ ነገሮች ሰምረውላቸዋል የችግር ጊዜ ሊመጣ ይችላል ይሆናል ግን የቶትናም ደጋፊዎች ቢጠየቁ ቶትናም እንዴት እንደሚጫወት ያውቃሉ ወደ አስቶን ቪላም ብትሄድ አሁን ኤምሬ በተመሳሳይ ቡድናቸው የሚጫወትበት መንገድ ዲፋይንድ ነው የኤምሬ ቡድኖች እንደዚህ ናቸው የምትለው ነገር አለ አሁን የኤሪክ ቴን ሃግ ቡድንስ እንዴት ነው የሚጫወተው ሱን ዋናው ጥያቄ በሶሻል ሰርም ሲነሳ የነበረው ሌላው ነገር ይሄ ነበር ግን አንድ ማሰብ ያለብን ነገር ይሄ በተደጋጋሚ አሰልጣኞች ላይ የደረሰው ያለው ተወቃሽነትና ጫና በክለቡ ካለው ያመራር ችግርና ከፍተት እንደዚሁም ደግሞ ትክክለኛ የሆነ የሥራ ክፍፍል ባለመኖሩ የእግር ኳሱን የሚያቆ የሚረዱ ሰዎች እየመሩት ባለመሆኑ የተነሳ መሆኑን መታሰብ እንዳለበት አስባለሁ ዳርማጆቻችን